سلام سلام ودي تشانلاتشن بيت سبوچ يساين ساوي فيكشن زوج يالون مرت تاكتاتاي فيلم يهونون زه اندرد مرافاند كفل هلت يجيلا چومت اچالو تزنانو بات بميكات تلو تاوات كلارك يوائلس مكابر لأكوما تزنان لج فينام سلا سوادن النت سلا سگا ودا كامپون دت تغابات ايقات هلوم ساو ويلس يموتاو جاسپرن لگلوت بنبروت گراون دروچ እንደሆነ ይገምታሉ። ክላርክም በተራዋ ፊንን በማታ ወደ ጫካው እንደሄደ አስተነቀቀችው። ፊንን በድብቅ እርሳስ ይሰጣታል። ይህ ማርኩስ እንደ ቅንጦት የሚቆጠር ነገር ስለነበር የት እንዳገኘው ጠየቀችው። ፊንም ሊነግራት አልቻለም። በዚህም ሐሳቧ ይከፋፈላል። በሌላ በኩል ሞንቲ አሁንም ካርክ ጋር የሚገናኝበትን መንገድ እየፈለገ ይገኛል። እናም የክላርክ መቆጣጠሪያ አሁንም እንደሚሰራና ይሄንንም ተጠቅሞ ካርክ ጋር ለመገናኘት ያስባል። አርክ ላይ አቢ የልጇ መቆጣጠሪያ ሲጠፋ ክላርክ የሞተች ለመሰላት ትደነግጣለች። እናም የክላርክ መቆጣጠሪያ የተቋረጠው ሞታ ሳይሆን ስለተበላሸባት ነው ብላ ራሷን ታጽናናለች። ካምፖስትም ሁሉም ደህንነቱ የተጠበቀ መኖሪያ ለመገንባት ጠንክረው እየሰሩ ይገኛሉ። ገንብተው ከጨረሱም በኋላ ምግብ ይፈልጋሉ። ነገር ግን መርፊ ሁሉንም ያለ ረህራሄ ያዛል እና ማንንም ሰው የማይሰራ ከሆነ ውሃ እንኳን እንደማያገኙ ይነግራቸዋል። በዚህም ጻብ ያስነሳል። ይህ እንዲህ እንዳለ ኦክቲቪያ ጃስፐርን እንዲራመድ እየረዳች ይገኛል። እናም ግድግዳውን አልፈው ሲወጡ ጃስፐር ግራውንደሮቹ እንደባለፈው እንዳይጎዷቸው መመለስ ይፈልጋል። በድንገትም መሬት ላይ የተቆረጡ ጣቶችን ያስተውላል። እናም የዋይልስን ስክሪን ሲያገኙት ሁለቱ ጣቶቹ ተቆርጠው ስለነበር የሱ መሆናቸውን ያውቃሉ። ወዲያውኑ ያገኙትን ጣቶችና ቢላዋ ለቤላሚን ያመጣሉ። ክላርክም ቢላው ላይ የመርፊ የመጀመሪያ የስንፊደላት እንዳላይታ ዋይልስን የገደለው እሱ እንደሆነ ትገምታለች። እናም በንዴት ስትወጣ ቤላሚን አስቆማት። እናም በካምፕ ውስጥ በጥብጥ ሊያስነሳ ስለሚችል እንድታቆም ጠየቃት። ነገር ግን ለሰማው ፍቃደኛ አይደለችም። የዋይልስ ገዳይ በሰላም ሲንቀሳቀስ ማየት እንደማትችልም ነግራ ወጣች። እናም ሁሉም በተሰበሰበበት መርፊን ጠራችው። መርፊ ማጽፋው መለሰ። ነገር ግን በቢላው ላይ ያሉት ፊደላት መርፊ ጥፋተኛ መሆኑን ለማረጋገጥ በቂ ናቸው። በካምፕ ውስጥ ያሉት ሌሎች ሰዎች በመርፊ ላይ ተናደዱ። ይህም ቁጣቸውን እንዲያወጡ እድል ይሰጣቸዋል። ስለ ህግና ስርዓት እየተናገሩ ሁሉ መርፊን ያጠቁታል። ክላርክና ፊንም ሊያስቆሟቸው ቢሞክሩም ሊሰሟቸው አልቻሉም። እናም በገመድ አስረው ወረወሩት። በጣም ከደበደቡት በኋላ ዛፍ ላይ ሰቀሉት። በመጨረሻም ውሳኔው በቤላሚን እጅ ላይ ወደቀ። ቤላሚንም የህዝቡን ድጋፍ ስለሚፈልግ የሚጠይቁትን ነገር ሁሉ ለማድረግ ዝግጁ ነው። መርፊም ሊሞት ትንሽ ሰከንዶች ሲቀሩት ቻርሎት ዌልስን የገደለችው እሷ እንደሆነች በመጮህ ትናገራለች። መርፊም ከሞት ይድናል። ቻርሎትም ትንሽ ልጅ ስለሆነች ማንንም ሊገርላት አይፈልግም። ነገር ግን መርፊ ህጉ ለሁሉም ሰው አንድ ነው በማለት እሷም እንደሱ እንድትሰቀል ይፈልጋል። ቤላሚን ክላርክና ፊንም ይቃወሙታል። መርፊም ቻርሎት እንደሱ እንድትሰቀል የሚፈልግ ሰው እንዳለ ይጠይቃል። ነገር ግን አብዛኛዎቹ ሰዎች ቻርሎት ይቅርታ እንዲደረግላት ይፈልጋሉ። ሆኖም መርፊ ሽንፈትን ለመቀበል ዝግጁ አይደለም። እናም ቤላሚንን በመምታት ቻርሎት ወዳለችበት ክፍል ሮጠ። ነገር ግን ክላርክና ፊን ቻርሎትን ይዘዋት አምልጠው ነበር። ባርክ ላይ አቢ ሬቨንን መደበቅ ይችላለች። በጥቂት ቀናት ውስጥ የሚጠናቀቀውን የማምለጫ ፓድ ለመጠገን ጠንክራ እየሰራች ነው። ነገር ግን በሰላም ወደ ምድር ለመድረስ አዲስ የግፊት መቆጣጠሪያ ማሽን ያስፈልጋቸዋል። ሬቨንም ኒጄል ወደምትባል ህገወጥ አቅራቢ ጋር ትሄዳለች። ነገር ግን ኒጄል ሬቨን ለምን እንደፈለገችው ካልነገረቻት እንደማትሰጣት ትነግራታለች። በዚህም ጭቅጭቅ ውስጥ ይገባሉ። እናም ኒጄል የሬቨንን እናት ስትሳደብ ሬቨን ልትደበድባት ትሞክራለች። በዚህም ምክንያት የግፊት መቆጣጠሪያ ማሽኑን ሳታገኝ ትመለሳለች። ሬቨንም ወደ አቢ በመሄድ የተፈጠረውን ነገር ሁሉ ትነግራታለች። አቢም ከኒጄል ማሽኑን ለመውሰድ አንድ እቅድ ይመጣላታል። በሌላ በኩል የአርክ ክሊኒክ በሰዎች ተጨናንቋል። ይህም የሆነው በኦክሲጅን እጥረት ምክንያት ሲሆን በርካታ ሰዎችም ለአይነ ስውር ድካምና ሌሎች በርካታ
በኦክሲጅን እጥረት የሚመጡ በሽታዎች ተጠቅተዋል። በዚህም ከቀጠለ በሚቀጥለው ወር ብዙ ሰዎች ይሞታሉ። አቢም ይህንን አጋጣሚ ተጠቅማ ወደ ኒጀል በመሄድ የግፊት መቆጣጠሪያ ማሽኑን በውድ መድኃኒት ትቀይራታለች። ነገር ግን ኒጀል እሷን ለማጋለጥ ማቀዷን እንረዳለን። ወደ ምድር ስንመለስ ክላርክ እና ፊን ትንሿን ቻርሎት ለመግደል ከሚፈልጉ ሰዎች እየሸሹ ይገኛሉ። ፊንም ትናንትና ማታ ሲዘዋወር ወዳገኘው የመሬት ውስጥ ባንከር ያመጣቸዋል። ይህም ቦታ የተሰራው ለአደጋ ጊዜ መደበቂያ እንዲሆን ነበር። ነገር ግን ምድር በኒውክሌር ስትወድም በዚህ ባንከር ቶሎ ገብተው መደበቅ እንዳልቻሉ እንረዳለን። ክላርክና ፊንም ከዚህ በኋላ ምን ማድረግ እንዳለባቸው ይነጋገራሉ። ትንሿ ቻርሎትም ተኝታለች። ክላርክም ትንሿ ቻርሎት አብሮ አደግ ጓደኛዋን ስለገደለችባት ትጠላታለች። ነገር ግን ማን መትረፍና ማን መሞት እንዳለበት መምረጥ ስለማይችሉ እሷን ለማዳን ይወስናሉ። ከቆይታዎች በኋላ ክላርክና ፊን ከተኙበት ሲነቁ ትንሿ ቻርሎት እንደ ጠፋች ይመለከታሉ። ቻርሎትም ለዋይልስ ሞትና ለብዙ ግጭቶች መንስኤ ስለሆነች ጥፋተኝነት ይሰማታል። እናም ወደ መርፊ በመሄድ እንዲገድላት ትፈልጋለች። ነገር ግን ቤላሚን ቀድሞ ስላገኛት ያስቆማታል። በሌላ በኩል በአርክ ላይ አቢ የግፊት መቆጣጠሪያ ማሽኑን ወደ ሬቨን አመጣችላት። እናም በተቻላት ፍጥነት ጠግና እንድትጨርስ ነገረቻት። በሌላ በኩል ኒጄል ከኬን ጋር በመገናኘት በቅርቡ ከአቢ ጋር ስላደረገችው ህገወጥ የግፊት መቆጣጠሪያ ማሽንና አቢ የሆነ ነገር እያደረገች እንደሆነ ትነግረዋለች። እናም አቢ በጣም ውድ በሆነ መድኃኒት ማሽኑን እንደቀየረቻት አሳየችው። ኒጄል ይህንን ሁሉ ለኬን የነገረችው ያደረገችው ህገወጥ ስራ ሁሉ ራሷን ንጹህ ለማስመሰል ነበር። ይህ በእንዲህ እንዳለ አቢ የማምለጫ ፓዱን ጠግነው ለመጨረስ 20 ደቂቃ እንደቀራቸው ከሬቨን ይነገራታል። ከአቢ ጋር የሚሰራው የላብራቶሪ ባለሙያ የሆነው ሰው ኬን ሁለቱንም ለመያዝ ወደ እነሱ እየመጣ እንደሆነ ደውሎ ይነግራታል። እና አቢም ለማምለጥ 5 ደቂቃ ብቻ ነው ያላቸው። ነገር ግን አሁንም የማምለጫ ፓዱ ተጠግኖ አላለቀም ነበር። ይህንን ያየችው አቢም ሬቨንን በመደበቅና ጥላት እንድትሄድ በማሰብ ወደ ነኬን በመሄድ ታዘገያቸዋለች። ወደ ምድር ስንመለስ መርፊና ቡድኑ ቻርሎትን በሚፈልጉበት ጊዜ በተመሳሳይ ሰዓት ከክላርክና ከቤላሚን ጋር ይገናኛሉ። ምንም እንኳን ከመርፊ ጋር የመጡት ቡድኖች ቻርሎትን የመግደል ሀሳባቸውን ቀይረው ሲመለሱ፣ መርፊ ግን ደም ጠምቶት ስለነበር ቻርሎትን እንዲሰጡት ያስፈራራቸዋል። ቤላሚንም መርፊን ሊያሳምነው ሞከረ። ነገር ግን መርፊ ካልገደልኳት በማለት ጥል ውስጥ ይገባሉ። ይህንንም ያየችው ቻርሎት ማንም ሰው በእሷ ጉዳይ እንዳይጎዳ በማለት ወደ ገደሉ ዘላ ራሷን ታጠፋለች። በዚህም ክላርክና ቤላሚን ይደነግጣሉ። ቤላሚን ቻርሎትን እንደ እህቱ ስለሚያያት በጣም ያዝናል። በዚህም ምክንያት መርፊን ደም በደም እስኪሆን ድረስ ይቀጠቅጠዋል። ሊገድለውም ትንሽ ሲቀረው ክላርክ ታስቆመዋለች። ክላርክም እሱን ከመግደል ከካምፑ ማባረር የተሻለ አማራጭ እንደሆነ ታሳምነዋለች። እናም በጫካ ውስጥ ጥለውት ይሄዳሉ። እስካሁን ድረስ ከመርፊ ጋር ቻርሎትን ለመግደል የመጡት ራሱ ጫካ ውስጥ ጥለውት ወደ ካምፑ ይመለሳሉ። በሌላ በኩል አርክ ላይ ሬቨን ብቻዋን ማምለጫ ፓዱን እያስተካከለች ትገኛለች። እና ኒጄል የሰጠቻቸው የግፊት መቆጣጠሪያ ማሽን የተበላሸ እንደሆነ ታውቃለች። ነገር ግን ምንም አማራጭ ስለሌላት ምድር ላይ ተጋጭታ ልታርፍ ስለምትችል የጠፈር ልብስ በመልበስ ያለምንም የግፊት መቆጣጠሪያ ማሽን ብቻዋን ለመብረር ትዘጋጃለች። በሌላ በኩል ኬን አቢን ስለያዛት ለምን ምክር ቤቱን እንደምትቃወም ይጠይቃታል። አቢም ለልጇና ለአርክ ህዝብ ስትል እንዳደረገችው ከመታሰሯ በፊት ነገረችው። በተመሳሳይ ሰዓት ሬቨን የአርክ ጠባቂዎች ከመድረሳቸው በፊት ወደ ምድር ጉዞዋን ታደርጋለች። አቢም ሬቨን ወደ ምድር ከደረሰች በኋላ ምድር ለሰው ልጅ ተስማሚ መሆንና አለመሆኗን አረጋግጣ እንደምታሳውቃቸው ነገረችው። ነገር ግን ኬን ምድር ለሰው ልጅ ተስማሚ መሆኗን ስለማያምን የማይመስል ነገር መናገሯን እንድታቆም ይነግራታል። በሌላ በኩል ምድር ላይ ሞንቲ ከአርክ ጋር የሚገናኙበትን መንገድ ሰርቶ እንደጨረሰ ያሳያቸዋል። ጃስፐርም የመገናኛውን ማስጀመሪያ ሲያበራው በድንገት ሁሉም ነገር ይቃጠላል። በዚህም ከአርክ ጋር ለመገናኘት ያላቸው ተስፋ ይጨልማል። ጃስፐርም የማስጀመሪያውን ቁልፍ እሱ ስለተጫነው ራሱን የተረገመ ብሎ ይጠራዋል። በዚህም ኦክቴቪያ በመምጣት የእሱ ጥፋት እንዳልሆነ በመነጋገርና እሱን በመሳም ታረጋገዋለች። በሌላ በኩል ፊልም ከዚህ በኋላ የሚወዷቸውን ሰዎች ሊያገኟቸው ስለሚችሉ ተናዷል። እናም ያገኘውን እቃ ሁሉ እየሰባበረ ይገኛል።
ክላርክም እንዲረጋጋ ትነግረዋለች። ይህም በባንከር ውስጥ ፍቅር እንዲሰሩ ያደርጋቸዋል። በቀጣዩ ቀን ቻንስለሩ አቢ ወደ ታሰረችበት በመምጣት አርክ ውስጥ የቀረውን የከባቢ አየር ቁጥር መረጃ ያሳያታል። በአርክ ውስጥ የቀረው ኦክሲጅን ከተተነበየው በላይ በከፍተኛ ፍጥነት እየቀነሰ እየመጣ እንደሆነ ነገራት። በዚህ ምክንያት ዛሬ 300 ሰዎችን በመግደል ቀሪውን ህዝብ ማዳን እንዳለባቸው ይነግራታል። ምክር ቤቱም ይህንን መረጃ አስቀድሞ አጽድቋል። እናም ከዚህ ቀን በኋላ ለአርክ ህዝብ ምንም ጥቅም የሌላቸውን ሰዎች በመሰብሰብ ወደ ሴክተር 17 በማስገባት ወደ ክፍሉ የሚሄደውን ኦክሲጅን በማቋረጥ እንዲገደሉ ለማድረግ ያቀዱትን ይነግራታል። አቢም በሜድቤ ውስጥ የታመሙ ሰዎችን እንድትንከባከብ ትደረጋለች። ምድር ላይ ፊንና ክላርክ ውጪ ላይ ተቀምጠዋል። እናም የሬቨንን ፓድ ወደ ምድር በከፍተኛ ፍጥነት ሲመጣ ይመለከቱታል። እናም አንድ ሰው እነሱን ለመርዳት ከአርክ እንደተላከ ይገነዘባሉ። እናም ወዲያውኑ የወደቀውን ፓድ ለመፈለግ ይነሳሳሉ። በተመሳሳይ ሰዓት ቤላሚን ይህንን አይቶ ማንኛውም መረጃ ወደ አርክ እንዳይላክ ለማስቆም ያስባል። እናም ፓዱን ለመፈለግ የፍለጋ ቡድኑን ያደራጃል። እናም ፓዱን ለመፈለግ ጉዞውን ይጀምራል። በሌላ በኩል በአርክ ላይ አቢ በኦክሲጅን ምክንያት አንድ አይኗ አይነ ስውር የሆነችውን ሬሲ የምትባል ልጅ እያከመቻት ያስመለክተናል። አባቷም ሴት ልጁን ለመርዳት የሚያስፈልገውን ነገር ሁሉ ለማድረግ ይፈልጋል። ነገር ግን አቢ በዚህ ጊዜ ምንም ነገር ማድረግ እንደማይችሉ ታውቃለች። በሌላ በኩል ምድር ላይ ኦክቴቪያ ወደ ወንድሟ ቤላሚን በመሮጥ ወደ ፓዱ የሚያደርገውን ጉዞ እንዲያቆም ትነግረዋለች። ቤላሚንም አልችልም ይላታል። እናም ወደ ምድር ከመምጣታችን በፊት በአንድ ሰው ትዕዛዝ ቻንስለሩ ላይ እንደተኮሰ ይነግራታል። ኦክቴቪያም ተገዶ እንዳደረገውና የሱ ጥፋት እንዳልሆነ ትነግረዋለች። ነገር ግን ቤላሚን የራሱ ጥፋት እንደሆነና ይህንንም ያደረገው እሷን ብቻዋን ላለመተው ሲል እንደሆነ ይነግራታል። በዚህም ኦክቴቪያ ወደ ካምፑ፣ ቤላሚን ደግሞ ፓዱን ለመፈለግ ሲሄድ ወንድምና እህቶቹ እዚህ ጋር ይለያያሉ። በአርክ ላይ ቻንስለሩ ለኬን በሴክተር 17 ውስጥ ከሚገደሉት 300 ሰዎች ውስጥ ለመቀላቀል ስለወሰነ ለኬን አዲሱ ቻንስለር እንዲሆን ይጠይቀዋል። ቻንስለሩም እሱ በህይወት እያለ ህዝቡ ሲሞት ማየት እንደማይችል ይነግረዋል። ነገር ግን ኬን በሀሳቡ አይስማማም። ምድር ላይ ቤላሚን የወደቀውን ፓድ ቀድሞ ያገኘዋል። ፓዱ ውስጥም ሬቨን ራሷን ስታ ትገኛለች። ነገር ግን ቤላሚን እሷን ከመርዳት ይልቅ በፓዱ ውስጥ ያለውን የመገናኛ ሬዲዮ ነቅሎ ይወስደዋል። እናም ማንም ምድር ተስማሚ መሆኗን እንዳይናገሩ ወደ ውሃ ውስጥ ይወረውረዋል። በመጨረሻም ክላርክና ፊን ሬቨንን ያገኟታል። ሬቨንም ከፊን ጋር ፍቅረኛሞች እንደሆኑ በመግለጽ ይሳሳማሉ። ይህንንም ያየችው ክላርክ ስለደነገጠች ለሬቨን ጉዳት እርዳታ ከመስጠት ውጪ ምንም ነገር ማድረግ አልቻለችም። ሬቨንም አሁን በአርክ ላይ ስላለው ነገር ሁሉንም ነገር ትነግራቸዋለች። እናም ወደ አርክ መልእክት መላክ ስላለባት ወደ መጣችበት ፓድ በመመለስ ሬዲዮን ስትፈልገው ቀድሞውኑም ቤላሚን ስለሰረቀው ታጠዋለች። በሌላ በኩል ኦክቴቪያ ከኋላዋ ሰው ሲከተላት ስለሰማች ትደነግጣለች። በፍጥነትም ለመራመድ ስትሞክር ወድቃ ስትጎዳና ራሷን ስትስት እናያለን። በአርክ ላይ አቢ ስለ ቻንስለሩ ግድያውን ለመቀላቀል መወሰኑን ስታውቅ በጣም ትደነግጣለች። ኬን ርህራሄ ስለሌለው ጥሩ መሪ ሊሆን እንደማይችል ትነግረዋለች። እናም በሌላ መንገድ ልታሳምነው ትሞክራለች። ነገር ግን እሱ ሊሰማት አልቻለም። አቢም የ300 ሰዎችን የጅምላ ግድያ ለማስቆም የመጨረሻውን ሙከራ ታደርጋለች። እናም ጄክ ከመሞቱ በፊት የቀረጸውን ቪዲዮ በሙሉ አርክ እንዲታይ ያደረገች። በቪዲዮም ላይ ስለ ወቅታዊ ሁኔታው ሁሉንም ነገር አብራርታ ችግሩን ለመፍታት ህዝቡ እንዲሰበሰብ ታሳስባለች። ወደ ምድር ስንመለስ ክላርክም በመጨረሻ ቤላሚንን አገኘችው። ሬዲዮንም እንዲመልስ ካልመለሰም 300 ሰዎች አርክ ላይ ሊሞቱ እንደሆነ ነገረችው። እሱ መጥፎ ስሜት ይሰማዋል። ነገር ግን አሁን ወደ ኋላ መመለስ እንደሌለ ያውቃል። በዚህም ከፊንና ከሬቨን ጋር ጸብ ውስጥ ይገባሉ። ሬቨንም ቤላሚንን ስታገኘው ወዲያውኑ ቻንስለሩን በጥይት ተኩሶ ሊገድለው የነበረው ሰው እንደሆነ አወቀች። እሷም ቻንስለሩ እንዳልሞተና አሁንም ወደ ምድር ሊመጣ እንደሚችል ነገረችው። ቤላሚንም እነሱን ለመርዳት ተስማምቶ ሬዲዮ የት እንዳለ ይነግራቸዋል። እነሱም ወንዙ ላይ ተከፋፍሎ ይፈልጉታል። እናም ወዲያውኑ ያገኙታል። ነገር ግን ሬዲዮው ሊጠገን እንዳይችል ተደርጎ ተሰባብሯል። አርክ ላይ አቢ የጄክን ቪዲዮ በመላው አርክ ላይ አሰራጭታለች። ሰዎች ስለ ኦክሲጅን ማለቅና ስለ ጅምላ ግድያው ሁሉንም እቅድ ስላወቁ በጥቂት ደቂቃዎች ውስጥ ከዋናው መስሪያ ቤት ውጭ ላይ የአርክ ህዝብ ይሰበሰባል።
ቻንስለሩ ማቢ እንደዚህ ያለ ትልቅ ስህተት በመስራቷ ይናደድባታል። ነገር ግን አቢ ምንም የጸጸት ፊት አይታይባትም። ውጭ ላይ ከተሰበሰቡት ሰዎች መካከል አንዱ ሰው ለምክር ቤቱ የሚናገረው ነገር እንዳለ በመናገር ወደ ውስጥ ይገባል። ሰውየውም የሬሲ አባት ነበር። አቢም ከዚህ በፊት ልጁን ያከመችለት ሰውዬ እንደሆነ አወቀችው። የሚገርመው ግን ሊገደሉ ከሚገባቸው 300 ሰዎች መካከል አንዱ ሆኖ በፍቃደኝነት ለመግባት ዝግጁ እንደሆነ ይነግራቸዋል። ምክንያቱም ሴት ልጁን ማንኛውንም ዋጋ ከፍሎ እንድትተርፍ ስለሚፈልግና ህይወቱን ለሷ ሲል መስዋዕት ለማድረግ ዝግጁ ስለሆነ ነበር። በተመሳሳይ ሌሎች በርካታ ሰዎች ለሚወዷቸው ሰዎች ሲሉ ራሳቸውን ለመሰዋት በፍቃደኝነት እየመጡ ይገኛሉ። ቻንስለሩና ኬንም ባዩት ነገር ይደነግጣሉ። ምክንያቱም በስተመጨረሻም ጓደኛቸው ጄክ ሊያደርገው የነበረው ነገር ሁሉ ትክክል እንደነበረ ይገነዘባሉ። አስቸጋሪው ጊዜያትም በአርክ ሰዎች ውስጥ መልካም ነገርን ያመጣሉ። ወደ ምድር ስንመለስ መቶዎቹ በሬቨን መሪነት ለምልክት የሚሆን ሮኬት ለማስወንጨፍ እየገነቡ ይገኛሉ። ምክንያቱም ወደ ሰማይ በማብረርና 300ዎቹ ሰዎች እንዳይገደሉ ለምክር ቤቱ ማስጠንቀቂያ ለመላክ ነበር። ነገር ግን 300ዎቹ ሰዎች ሊገደሉ ሰዓታት ብቻ ስለሚቀሯቸው መፍጠን አለባቸው። ከቆይታዎች በኋላ አርክ ላይ ብዙ ሰዎች የ300 ግድያ አካል ለመሆን ፍቃደኛ ይሆናሉ። ምክር ቤቱም ወደ 100 የሚጠጉ ሰዎችን ውድቅ ማድረግ ነበረበት። ምክንያቱም በአርክ ላይ አስፈላጊ ሰራተኞችና ለአካለ መጠን ያልደረሱ ልጆች ስለሆኑ ነበር። ቻንስለሩና ኬንም ሁለቱም ጓደኛቸውን ጄክን ወደ ስፔስ እንዲወረወር በመወሰናቸው ይጸጸታሉ። ቻንስለሩም አሁንም የ300 የግድያ አካል መሆን ይፈልጋል። ነገር ግን ኬን እንደምንም በሌላ መንገድ ያሳምነዋል። ምክንያቱም ህዝቡ አሁንም ተስፋ እንዲኖረው ቻንስለሩ በህይወት መኖር እንዳለበት ስላወቀ ነበር። 300ዎቹ ሰዎችም የሚወዷቸውን ሰዎች ተሰናብተው ወደ መሞቻ ክፍላቸው ወደ ሆነው ወደ ሴክተር 17 ይገባሉ። ብዙም ሳይቆይ የኦክሲጅን አቅርቦትን በማቋረጥ በጥቂት ደቂቃዎች ውስጥ ህመም በሌለው መንገድ እንዲሞቱ ይደረጋል። ቻንስለሩም ህዝቡ የሱን መሪነት ስለሚያስፈልጋቸው 300ዎቹን ከመቀላቀል ተቆጥቧል። በተመሳሳይ ጊዜ ምድር ላይ መቶዎቹ ለምልክት እንዲሆን የሰሯቸውን ሮኬቶች ያስወነጭፋሉ። ነገር ግን በጣም ዘግይተው ነበር። በሌላ በኩል ኦክቴቪያ በድንገት በእኩለ ሌሊት ከእንቅልፏ ትነቃለች። እናም ራሷን በጫካ ውስጥ አገኘችው። በድንገትም አንድ ግራውንደር ከፊት ለፊቷ ታየ። ይህ በእንዲህ እንዳለ አርክ ላይ አቢና ጠባቂዎቹ መስዋዕት የከፈሉትን ሰዎች አስክሬን እያጸዱ ይገኛሉ። በዚህም ምክንያት አቢ ዛሬ ለደረሰው ለ300ዎቹ ሰዎች ሞት በጣም ስላዘነች ክፍሏ ውስጥ ተቀምጣ ሀዘኗን ለመርሳት ትሞክራለች። እንደሷም በጣም ያዘነው ቻንስለሩ ይቀላቀላታል። በመጨረሻውም ትዕይንት አቢና ቻንስለሩ ወደ ምድር ቀና ብለው ሲመለከቱ በመቶዎቹ የተላኩትን የሮኬት ምልክቶች ያያሉ። ፊልሙን እንደወደዳችሁት አልጠራጠርም። ስለዚህ ላይክ ማድረጋችሁን አትርሱ። እንዲሁም ቀጣዩን ፓርት ምስሉ ላይ በመንካት መከታተል ትችላላችሁ። እስከዛው ፒስ።